ኦኬ ስሜ ዮሐናን ከመባላለው የሐዋሳ ዩኒቨርሲቲ መምህር ነኝ። ይሄን ቪዲዮ የምቀርጽበት የሐዋሳ ዩኒቨርሲቲ በተመለከተ ያለኝ ራዕይ ለማስቀመጥ ፈልጌ ነው። ሐዋሳ ዩኒቨርሲቲ በኢትዮጵያ ውስጥ ትልቅ ዩኒቨርሲቲ ነው። የመጀመሪያ ደረጃ ፈርስት ጀነሬሽን የሚባል ዩኒቨርሲቲ ነው። ሐዋሳ ዩኒቨርሲቲ ለኢትዮጵያ ልዩ የምርምር የማህበራዊ ጥናት ኮሚኒቲ ሰርቪስ እንዲሁም መማር በመማር ማስተማር ትልቅ ግብአት የሚሆኑ ምርምሮች የሚሰጥ ተቋም ሲሆን እዚህ ዩኒቨርሲቲ ውስጥ አስተማሪ በመሆኔ ይሄ ዩኒቨርሲቲ በስትራቴጂክ ወይ በሆነ እና ትራንስፎርሜሽናል በሆነ ሊድ ከተደረገ ትልቅ ለሀገራችንም ትልቅ ለውጥ የሚያመጣ ዩኒቨርሲቲ መሆኑን አምናለሁ። እዚህ ዩኒቨርሲቲ ውስጥ መምህር ሆኜ ሁሌ የሚታየኝ ነገር ቢኖር ይሄን ዩኒቨርሲቲ በተሻለ ስትራቴጂክ በሆነ ወይ ለሀገራችን እድገት ሊድ ቢደረግ ትልቅ ተቋም እንደሆነ አምናለሁ። የዚህ ዩኒቨርሲቲ አካል በመሆኔም ልዩ ስሜት ይሰማኛል። ይህን የትምህርት ተቋም ወደ ምርምር ወደ ማህበራዊ አገልግሎት የሚሰጥ ትልቅ ተቋም ትራንስፎርም ማድረግ ያስፈልጋል። ይህንን ደግሞ ወደፊት በራዕይ በተሞላበት ወይ ሊድ ለማድረግ ተዘጋጅቻለሁ። እግዚአብሔርም ደግሞ ይረዳናል እና በጣም ወደዋለሁ። ስለዚህ ተቋም ፍሬ በመሆኔ በጣም ደስተኛ ነኝ። እዚህ ምርምር በመሆኔ ደስተኛ ነኝ። ወደፊትም ይህን ተቋም ለመምራት ፖዘቲቭ በሆነ ማነር ቪዥን ጎል ይዣለሁ። እግዚአብሔር ዩኒቨርሲቲያችንን ይርዳ፣ ሀገራችንን ይርዳ እላለሁ። ታንክ ዩ።